ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በአዲስ ቪዲዮ መጥተናል። ዛሬ ይዘላችሁ የቀረብነው ቪዲዮ በአይነቱ ጠቀም ያለ ገንዘብ ማግኛ ዘዴ ነው። ይህም እንግዲህ ቪዲዮ ሙሉን ካላያችሁት እያንዳንዱ የማሳያችሁን ስቴፕ ሳዘነጉ መስራት ከቻላችሁ ብቻ ነው ያንን የምላችሁን ገንዘብ ማግኘት የምትችሉት። ከዛ በፊት ግን 2000 ሰብስክራይበሮችን በዚህ ቻናላችን ላይ አግኝተናል። 2000 ሰብስክራይበሮች ማለትም ራሳቸውን ከቴክኖሎጂ ጋር ማስኬድ የሚፈልጉ እንዲሁም ደግሞ ገንዘብ አግኝተው ራሳቸውን መለወጥ የሚፈልጉ ሰዎችን በዚህ ቻናል ላይ ማግኘት ይችላል ማለት ነው። እናንተም ሰብስክራይብ ካላደረጋችሁ አሁኑኑ ሰብስክራይብ አድርጋችሁ እንዲሁም ቪዲዮአችንን ደግሞ ከተመቻችሁ ላይክ ካልተመቻችሁ የሚባል ነገር የለም። በእርግጠኝነት ይመቻችኋል። ነገር ግን ሄብጨመር ሄብቀንስ የምትሏቸው ነገሮች ወረድ ብላችሁ ኮሜንት ላይ ብጽፉልን ወዲያው አስተካክለን ለእናንተ መናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው ባልኩት መሰረት ተመልሼ መጥቻለሁ። ዛሬ እንግዲህ የዛሬውን የዕለቱን ቪዲዮ ከመጀመራችን በፊት ያለፈው ሳምንት ቪዲዮ ላይ ጥያቄ ጠይቀን ነበር። ይህም ጥያቄ ከእንስሳቶች ውስጥ ቃል አውጥተው መናገር ቢችሉ ጸያፍ ቃል የሚናገረው እንስሳ ማን ነው የሚል ጥያቄ ያቀርበን ነበር። እንግዲህ ከተመልካቾቻችን ውስጥ ሊዲያ ዳፋና ሄኖስ ቶክሾ መልሱን በትክክል አግኝተውታል። ምላሹም ካት ወይም ደግሞ ድመት ናት። ይሄንን ጸያፍ ቃል ትናገራለች ተብሎ የሚታሰበው ማለት ነው። እሱን እንግዲህ ሄዳችሁ ማረጋገጥ ትችላላችሁ። እንዲሁም ደግሞ ዲና መዲን የመጀመሪያው ኮሜንተራችን ስለሆነ ዶግ ብሎ ወይም ደግሞ ውሻ ቢሳሳትም እሱም የመጀመሪያችን ኮሜንተር ስለሆነ ይሄው በዚህ ቪዲዮ አሳይተናል። የዛሬው የዕለቱ ቪዲዮ ላይ የምንጠይቃችሁ ጥያቄ በጉግል ሰርች የተደረገ በብዛት የ2020 ብዙ ሰዎችን ወይም ደግሞ ብዙ ሰርቾችን ያገኘ ተርም ወይም ደግሞ ቃል ምንድነው የሚለው ጥያቄ ነው። እንግዲህ ይሄንን ጥያቄ በቀጣይ ቪዲዮ ምላሾቻችንን 3 ምላሾቻችን የምናሳይ ስለሆነ ኮሜንት ላይ ምላሾቻችሁን አስቀምጣችሁ እንገናኝ። ወደ ዛሬው ቪዲዮ በቀጥታ እናልፋለን። ይሄው እንግዲህ ተመልሰናል። የዛሬው ቪዲዮአችን ላይ እንዴት ገንዘብ ማግኘት ይቻላል የሚለው ላይ ይዤላችሁ የቀረብኩት አፊሊየት ማርኬቲንግ ነው። እንግዲህ አፊሊየት ማለት ባጭሩ ምንም ኮንሰፕቱ ሰምታችሁት ማታውቁ ከሆነ አፊሊየት ማለት ነገሮችን ማሻሻጥ ወይም ደግሞ ሰዎች የሆነን ነገር እንዲጠቀሙ ማድረግ። እናንተ ያንን ነገር ባደረጋችሁ ቁጥር እናንተ ኮሚሽን ይታሰብላችኋል ማለት ነው። ስለዚህ በዚህ መንገድ ነው ገንዘባችሁን የምትሰሩት ማለት ነው። በዛሬው ቪዲዮ የማሳያችሁ አትጨነቁ። ይሄን ሰርታችሁ ለማታውቁ ሰዎች ሙሉ ስቴፑን እያንዳንዱን ነገር ማድረግ ያለባችሁን ስለማሳያችሁ ምንም ግር የሚል ነገር አይገጥማችሁም ማለት ነው። ስለዚህ አሁን በቀጥታ እኔ ብራውዘሬን ከፍታለሁ። እናንተም ብራውዘራችሁን ክፈቱ። እንደተለመደው እኔ እዚህ ጋር ይዤላችሁ መመጣው በስልክም ሆነ በኮምፒውተራችሁ መስራት የምትችሏቸው ነገሮች ነው። ስለዚህ እኔ ወደ ብራውዘር ሄዳለሁ፣ እናንተም ወደ ብራውዘራችሁ። ይሄው እንግዲህ ወደ ሳይቱ መጠናል። ኦፈር ቫልት የሚባል ሳይት ነው። ይሄም እንግዲህ የሚያደርገው ራሱን የቻለ ኔትወርክ ወይም ደግሞ እንድታስተዋውቁለት የሚሰጣችሁን ድርጅቶች ሳይሆን ጀስት ድርጅቶች መጣው እዚህ ላይ እሱ ላይ እንዲያስተዋውቁ ነው የሚያደርጋቸው። ስለዚህ እዚህ ጋር የተለያዩ ሳይቶች አሉ። ባሻሻጣችሁ እቃዎችን ወይም ደግሞ የተለያየ ነገር የሚፈልጉትን ድርጅቶች ባደረጋችሁ ቁጥር እናንተ ክፍያ መቀበል ትችላላችሁ። እንግዲህ ልክ እንደምትመለከቱት ነው። አንድ የሆነ ነገር ባሻሻጣችሁ ወይም ሰዎች እንዲጠቀሙት ባደረጋችሁ ቁጥር 92 ሳንቲም፣ $450 የተለያዩ ገንዘቦችን ማግኘት ትችላላችሁ። ግን ዛሬ የማሳያችሁ አዲስ ነገር ነው። ስልክ በመደወል ሰዎችን ወይም ደግሞ ኦፊስ ጋር ግንኙነት ያደረጉትን ፔፐር ኮል የሚባለው ማለት ነው። ስለዚህ አንድ ሰው ደውሎ የእናንተን ሊንክ ተጠቅሞ ደውሎ እነሱን ጋር ካናገራቸው በቀጥታ ለእናንተ ክፍያችሁ የሚፈጸም ይሆናል። ስለዚህ ይሄንን እንግዲህ አፊሊየት ማርኬቲንግ ለመስራት ዋናውና ወሳኙ አስፈላጊው ነገር ትሬንዶችን ማወቅ ነው።
እንግዲህ ልክ እንደምትመለከቱት እቃዎችን ለማሻሻጥ ኢትዮጵያ ላይ ብዙ የሚሻሻጡ እቃዎች ወይም ደግሞ ኦንላይን ማርኬቲንጎች የተዳከሙ ናቸው ማለት ምንገዛባቸው አማዞንን አፊሊየት ፕሮግራም ብትወስዱ ኢትዮጵያ ላይ ያሉ ሰዎች ሊገዟቸው አይችሉም የተለያዩ እንዲሁም አረብ ላይ ወይም ደግሞ ዩኤስ ላይ ያላችሁ ሰዎች ካልሆናችሁ ፔመንቱም የተመቻቸ ብዙ ስላልሆነ አይቻልም እነዚህ ግን ዛሬ በእኛ አገር ፔመንት ስታንዳርድም የሚከፍሉ ስላሉ እነሱን የማሳያችሁ ይሆናል ማለት ነው ስለዚህ በመጀመሪያ ትሬንድ ማወቅ ግድ ይላል ስለዚህ ትሬንዶችን ማወቃችን በጣም ጠቃሚና ወሳኝ ነገር ነው ምክንያቱም የውጭ ሀገራት ላይ ብዙ ሰዎች ሰርች የሚያደርጉትን ማወቅ ግድ ይለናል ማለት ነው ለምሳሌ ለዩኤስ ነው ኢንዲያ ላይ ያላችሁ ወይስ አረብ ሀገራት ላይ እናንተ ባላችሁበት ቦታ ብትፈልጉ ትሬንዶችን ሞር የተሻለ ነው እንዲሁም ደግሞ ለአሜሪካ ኢትዮጵያ ላይ ላላችሁ ለተለያዩ ሀገሮች ሰርች ያደረጋችሁ ዛገር ላይ የሚሸጡ ነገሮችን ማስታወቂያዎችን የምትለጥፉበትን ቦታ አሳያችኋለሁ ማለት ነው ስለዚህ ኔትወርኩን እንዴት መስራት እንደምትችሉ አሳያችኋለሁ ይሄ ምንም ልምድ ባይኖራችሁም ችግር የለውም እኔ ሙሉ ስቴፑን የማሳያችሁ ይሆናል ስለዚህ በመጀመሪያ እዚህ ጋር አካውንት መክፈት ነው ወሳኙ ነገር ስለዚህ እኔ ኦሬዲ አካውንት አለኝ ሎጋውት ለበልና ላሳያችሁ ልክ እንደምትመለከቱት ነው እንግዲህ ይሄኛው ሎጊን እና ሬጂስተር ይላል መጀመሪያ እናንተ አካውንት ከሌላችሁ ስለዚህ ሬጂስተር ታረጋላችሁ እንደተለመደው ሁሉም ነገር አንድ አይነት ነው ከዚህ በፊት አካውንቶችን እንግዲህ ብዙ ከፍተናል ስለዚህ አካውንት ስታስገቡ ኔም እና ኢሜላችሁን ይላችኋል አካውንት ስታስገቡ እንግዲህ ለመክፈት ኔም እና ኢሜል አድሬስ ይላችኋል ስለዚህ ሁለቱን ካስገባችሁለት በኋላ በቀጥታ አንድ አይነት ፎርም ያስሞላችኋል ከዛ ሎጊን ታደርጋላችሁ ማለት ነው ይሄው እንግዲህ ወደ አካውንታችሁ ስትገቡ ምንም የተለየ ዳሽቦርድ ወይም የተለያየ ሳይቱ ላይ ያለ የምትከፈሉበትን መንገድ ምናምን የለም ምክንያቱም ይሄ አገናኝ ነው ለምሳሌ ድርጅቶች ይሄንን ነገር እንዲተዋወቅልኝ ይፈልጋሉ ብለው እዚህ ጋር መጥተው ማስታወቂያ ይሰራሉ እናንተ ከድርጅቶች ጋር ነው ማለት ነው ስምምነታችሁ ድርጅቶች ላይ ነው አካውንት ከፍታችሁ ያ ነገር እንዲተዋወቅ መታደርጉላችሁ ማለት ነው ስለዚህ እዚህ ጋር ሰርች ማድረጊያ ነው ተርሞችን ስለዚህ ተርሞችን እንግዲህ እንደነገርኳችሁ ወይም ተርም የምንለው ቃላቶች ማለት ነው ብዙ ሰዎች ሰርች ያደረጓቸው ያሉ ትሬንዶችን ጉግል ትሬንድ የሚባል ሊንኩን አስቀምጥላችኋለሁ ጉግል ትሬንድ የሚላለ ሳይት ላይ እዚህ ጋር ለምሳሌ እንትኑን ተርሙን ወይም ደግሞ ቃሉን እዚህ ጋር እናስገባለን ማለት ነው ስለዚህ እኔ እዚህ ጋር ኦሬዲ ሞክሬ ያገኙትን እየጨመረ ያለ ትሬንድ ማለትም ብዙ ሰዎች ጉግል ላይ ሰርች ያደረጉት ያለ ትሬንድ እንግዲህ ይሄ ነው ማለት ነው ዴፕት ሪሊፍ ብላችሁ ተርሙን ስትጽፉት እዚህ ጋር እንግዲህ ምን ያክል እንደሆነ አናሊቲኩን ማየት እንችላለን ይሄም እንግዲህ እዳ ማቃለል ነው በዜሮ እዳ መሆን እንዴት የት ላይ ነው የምናስተዋውቀው ምንድነው ነገሩ የሚለው ነገር እናንተ ብዙ አያስጨንቃችሁም ወሳኙ ይሄ ተርም እዳ ማቃለል ምንድነው ሰዎች ብዙ ሰርች የተደረገበት ምክንያት የተለያየ ምክንያት ሊኖር ይችላል ነገር ግን ይሄ አሁን የኛ ጉዳይ አይደለም ምክንያቱም ይሄንን የሚያደርገው እኛ የምንሰራው ድርጅት ጋር ኮል አድርገው ዴብታቸውን ሪሊፍ ማድረግ የሚፈልጉ ሰዎች ጋር ማገናኘት ብቻ ነው ስለዚህ ኦኬ አሁን የ5 አመት አናሊቲክ ላሳያችሁ ይሄው እንግዲህ ልክ እንደምትመለከቱት ነው ይሄ ትሬዲንግ ማፑ ወይም አናሊቲኩ በግራፍ ልክ እንደምትመለከቱት ነው በዚህ 5 አመት ውስጥ ልክ እንደምትመለከቱት እያደገ የመጣ ጀስት ሰርች እየተደረገ ያለው ወርድ መሆኑን ማወቅ ብቻ ነው የሚያስፈልገን እናንተ የተለያዩ ለምሳሌ ቦዲ ዌት ሉዝ ምናምን የተለያዩ ፕሮዳክቶችን ማሻሻት ከፈለጋችሁ እንደዚህ አይነት ነገሮችን መሞከር ትችላላችሁ ስለዚህ አሁን እነዚህን ዴፕት ሪሊፍ የሚለውን ተርም መያዝ ግድ ይለናል ማለት ነው ስለዚህ አሁን እሱን ምን ላይ እንደምንጠቀመው ላሳያችሁ ዴፕት ሪሊፍ ብላችሁ ትጽፋላችሁ እዚህ ጋር እንግዲህ ቀደም ላይ እንደነገርኳችሁ ሙሉ ስቴፑን ተከታተሉኝ ያልኳችሁ ለዚህ ነው ስለዚህ ዴፕት ሪሊፍ ብላችሁ ከጻፋችሁ በኋላ ልክ እንደምትመለከቱት ፊልተር አውት አድርጎ ያመጣልናል እዚህ ጋር እንግዲህ የተለያዩ አሉ ቢዝነስ ሎን ሾርት ተርም ሎን ክሬዲት ካርድ ምናምን ፔፐር ክሊክ እነዚህ ፔፐር ኮል የሚሉ አሉ
ፋይናንሻል ፔፐር ኮል ልክ እንደምትመለከቱት ነው። ስለዚህ ዩኤስ ውስጥ ያለ የተለያዩ ቦታ ላይ አለ። እንዲሁም ደግሞ ኢትዮጵያ ላይ ይሰራል ወይ ካንትሪ ላይ ብትፈልጉት ኢትዮጵያ ሰርች ተርም ላይ የተለያዩ ለኢትዮጵያ የሚሆኑ ብላችሁ ፊልተር ብታደርጉ ለምሳሌ እዚህ ጋር ኢትዮጵያ ስትሉት ኢትዮጵያ በሚል ጽሁፍ ይመጣልናል ማለት ነው። ስለዚህ ለኢትዮጵያ የሚሆኑ ከዚህ ጋር የተያዙ ስራዎችን ማግኘት ትችላላችሁ ማለት ነው። ስለዚህ ወርልድ ዋይድ የሆኑ ነገሮችም አሉ። እዚህ ጋር ዴብት ሪሊፍ እያላችሁ ብትፈልጉ ለምሳሌ ይሄኛውን እንየው። ይሄ ዩኤስ ውስጥ ነው የሚለው ግን እስኪ ቼክ እናድርገው። እንግዲህ ውጭ ሀገር ያላችሁ ሰዎች የተለያያችሁ ሰዎች የተለያየ ሀገር ላይ ያላችሁ በየሀገራችሁ ሰርች እያደረጋችሁ ለእናንተ የሚሆናችሁን ፔመንት መኖሩን ቼክ እያደረጋችሁ መስራት ትችላላችሁ። አሮገን አድቨርታይዚንግ የሚል አለ። ስለ ድርጅቱ የተለያዩ ዲስክሪፕሽኖች አሉ። ጆይን ኔትወርክ የሚለውን እናደርጋለን። ይሄ እንግዲህ የሚከፍላችሁ ቀደም ላይ እንዳያችሁት $100 ፔፐር ኮል ነው። ስለዚህ ለእያንዳንዷ ሰው የእናንተ ማስታወቂያ አይቶ ቢደውልላቸው እናንተ $100 ማፈስ ትችላላችሁ ማለት ነው። ስለዚህ ይሄም እንግዲህ በቀን ውስጥ 3 ሰው ደውሎላቸው ቢውል በትንሹ ነው እንግዲህ 3 ሰዎች ከደወለላቸው በዛ ሊንክ መሰረት እናንተ $300 በቀን ሰርታችሁ መዋል ትችላላችሁ ማለት ነው። መመዝገብ አለባችሁ። ፈርስት ኔም፣ ላስት ኔም፣ ኢሜል፣ ካምፓኒ ኔም ማለት ከሌላችሁ እናንተ ፉል ኔማችሁን ቀጥታ ታስገባላችሁ። ዌብሳይት ዩአርኤላችሁን ታስገባላችሁ። ከሌላችሁ ችግር የለውም። አድሬሳችሁን ማስገባት ነው። በቁጥር ከሆነ 1000 ካልሆነ ደግሞ የሆነ አዲስ አበባ ወይ ባህር ዳር ያላችሁበትን ቦታ መጻፍ ነው። ፖስታል ኮድ እንግዲህ ይሄን ባለፈው የተነጋገርንበት ነው። አዲስ አበባ ላይ ከሆናችሁ 1000 ካልሆነ የተለያየ ሀገር ላይ ዚፕ ኮድ እንዴት ሰርችም እንደሚደረግ አይተናል። ምን ያክል ጊዜ እንደቆያችሁ የሚያስፈልጉትን ጥያቄዎች በሙሉ ከመለሳችሁ በኋላ እንገናኛለን ማለት ነው። ስለዚህ ልክ እንደምትመለከቱት ኢንስታንት ሜሴንጀር ነው። ምንድነው ኢንስታንት የምትጠቀሙት ከተባለ ቴሌግራም አብዛኛው ኢትዮጵያ ላይ እንግዲህ ቴሌግራም ነው። የሜሴንጀር ስማችሁ ኢንስታንት ስክሪን ላይ የምናገኘው እንዲሁም ደግሞ የስንት አመት ልምድ ያላችሁ ማለት በአመታት ነው በወራት ነው የሚለውን እንግዲህ ራሱ ሊሚት ስላለው ከ0 እስከ 3 ወር። ስለዚህ ይሄንን ጥያቄ ስትመልሱ የመጨረሻው ሙሉን ከሞላችሁለት በኋላ እዚህ ጋር are you prepared to make necessary commitments so affiliate marketing can you work for you ሲላችሁ yes የሚለውን መምረጥ ነው እንግዲህ ለስራ መዘጋጀታችሁን። ስለዚህ how long have you been doing online marketing ይሄንንም እንግዲህ በተቻላችሁ መጠን እውነቱን ለመናገር ሞክሩ። ስለዚህ ልክ እንደምትመለከቱት ነው ይሄኛው የትራፊኩን ኦሬዲ ሬጂስተር አድርገናል። join today ምናምን የሚል ነገር አለ እዚህ ጋር thanks for hiring you will be hiring from soon ነው። ስለዚህ በቅርቡ እንቀጥራቸዋለን ያሉ መጠበቅ ነው እንግዲህ እና ወዲያው ኢሜል በሚደረግላችሁ ጊዜ ወይም ደግሞ የተለያየ ያስገባችሁት መረጃ ላይ ቴሌግራም ላይ እንግዲህ በሜሴጅ ሲላክላችሁ በተለያየ መንገድ እናንተ ወዲያው አክቲቭ ሆናችሁ ታዩታላችሁ። ከዛ በቀጥታ ሊንካቸውን ሲልኩላችሁ እናንተ ያንን ሊንክ ሪፈራል ሊንክ በመውሰድ ቀጥታ ዴቭራምዚ ወደሚል ሰው ወስዳችኋለሁ ማለት ነው። ስለዚህ ይሄም እንግዲህ ሙሉ ዲቴሉን ለማብራራት ሳይሆን እዚህ ጋር ይዤላችሁ የመጣሁት ስለ ፋይናንስ የጻፈው ብዙ መጽሐፎች አሉ። ስለዚህ ፋይናንስን ሲያብራራ የሚያራምደው ዴብትን ሪሊፍ ማድረግን የሚደግፍ ወይም ደግሞ በዴብት እንዲኖር ወይም ብድርን እዳን የሚቃወም ወይም ደግሞ የማያምን በዚህ የታወቀ ስለሆነ
እሱን የሚከተሉት በጣም ብዙ ሺህ ፎሎወሮች የሱን መጽሐፍ የሱን ፕሪንሲፕል የሚከተሉ ሰዎች አሉ። ስለዚህ እነዚህን ሰዎች የት ላይ እናገኛቸው የሚለው ቀጣይ ፌስቡክ ላይ ገብታችሁ ልክ እንደምትመለከቱት ዴቭ ራምዚ ብላችሁ ሰርች ማድረግ ነው። ስለዚህ ይሄንን ስታደርጉ እሱ ሳይሆን እነዛን ግሩፖች ክሬት ያደረጋቸው እነሱን ግሩፖች ፌስቡክ ላይ ገብታችሁ ሁሉን በተቻላችሁ መጠን ሁሉንም ባይሆን 4-5ቱን ጆይን ካደረጋችሁ በኋላ ሁሉም ሲቀበሏችሁ ጆይን አፕሩቭድ ተደረጉ እየገባችሁ የምጽፉት እንግዲህ ዴብት ሪሊፍ ማድረግ የምትፈልጉ ሰዎች ኮንታክት እኔ ሰጣችኋለሁ። ስለዚህ አግኙኝ ብላችሁ ፖስት መጻፍ ብቻ ነው። ያንን በእንግሊዘኛ የጻፋችሁት ፖስት እንግዲህ ሰዎች ኮሜንት ላይ እኔን እያሉ የሚጽፉላችሁ ኮሜንት ይኖራሉ። ስለዚህ እነዛን ሰዎች እየገባችሁ ቀጥታ ሜሴጃቸው ላይ እየገባችሁ ያን ሊንክ መላክ ነው። ስለዚህ የምትሰሩት ነገር ምንም ህገወጥ የሆነ ነገር የለውም። ያን ሊንክ አስገብታችሁ ፖስት አታደርጉም። ለተባለው ድርጅት ቢደውሉላችሁ ቀጥታ እንግዲህ ይሄ ያልኳችሁ ኢትዮጵያ ውስጥ ያሉ ሰዎች መሆን አይደለም የሚጠበቅባችሁ ይሄንን ግሩፕ የተቀላቀሉት በሙሉ የሱን ፕሪንሲፕል የሚያራብጡ ስለሆነ ዴብት ሪሊፍ ማድረግ የሚፈልጉ ሰዎች ስለሆኑ እናንተ በቀጥታ በእርግጠኝነት ይደውላችኋል። ስለዚህ ያንን ኮንታክት እናንተ ቶሎ ተሰጣችኋላችሁ ሰዎች በደወሉ ቁጥር። ነገር ግን ከ7 ቀን በፊት ሰው እየደጋገመ ቢጠይቃቸው ለእናንተ ሂሳብ ታሳቢ አይሆንም። ነገር ግን ከ7 ቀን በኋላ ዛሬ የደወለላችሁ ሰው ተመልሶ መጥቶ ቢደውል በዛ ሊንክ መሰረት ለእናንተ እንደገና $100 የሚታሰብላችሁ ይሆናል ማለት ነው። ስለዚህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስል ነበር። በቀጣይ በአዲስ በአማረ ቪዲዮ እስክንገናኝ ድረስ ቪዲዮን ላይክ ማድረጋችሁን አትርሱ። እንዲሁም ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉና ወደ ቀጣይ ዙር እንሻገር እንላችኋለን። በቀጣይ እስክንገናኝ ድረስ ቻው።